ይባላሉ። እዚሁ መራዊ ከተማ ነው የምኖረው። ያው በመራዊ ከተማ እንደምታዩት ሁሉም የስፖርት አፍቃሪዎችና ስፖርተኛው ከዚህ ጋር ነው የምንጠቀመው። ምናልባት እንደኔ አገላለጽ እዚህ ወረዳ ውድድር ከተዘጋጀ ከ10 ዓመት በላይ ሆኖታል። እኛ የምንዘጋጀው ሁሌም ከዚህ የመሰናዶ ትምህርት ቤት በጎ ፈቃድ ስለሆነ የመሰናዶ ትምህርት ቤት በጎ ፈቃድ ሆኖ እንቅስቃሴ ስለምናደርግ ባለችዋ አቧራም ቢሆንና በጣም በተጨናነቀ ቦታም ቢሆን በእነሱ መልካም ፍቃድ ብቻ ነው። ይህም ሜዳ እንደ ከተማው ተጨባጭ ሁኔታ ከተማችን በጣም ሰፊ ነው። ብዙ ስፖርተኞች የወጡበት አገር ነው። ብዙ አማራ ሊግም ሆነ ብሔራዊ ሊግ ኢቨን ፕሪሚየር ሊግ ሁሉ ተሳታፊ የሆኑበት አጋጣሚዎች አሉ። ተጫዋቾቻችን ግን ይህም ትልቅ አገር እንደመሆኑ መጠን አንድ ሜዳ እንኳ የስፖርት ማዘውተሪያ ሜዳ የለም። የምታዩት እዚህ ስፖርተኞች በሙሉ ከዚህ ጋር አቧራ ጠጥተን እንሄዳለን። በጀትም ጋር ተያይዞ ማለት ነው። በቂ የሆነ በጀት ስለሌለ ሁሉም ሻወር እንኳ በስርዓት ወስዶ የማይሄድበት ሁኔታ ነው ያለ እና እጅግ በጣም ከፍተኛ የሆነች የሜዳ ችግር ነው ያለብን። ምናልባት ከዚህ በፊት አያይዘን ጥያቄዎች አቅርበን ነበር። ብዙ ጊዜ ነው የሜዳ ችግር በጉልህ ስላለ በተደጋጋሚ ጥያቄዎች ይነሳሉ። መድረክም ይፈጠራል፣ ግን ሁሌ ተጀምሮ የሚጠፋበት ሁኔታ ነው ያለ። እንደ ከተማችን ሁኔታ ምናልባት ሜዳ ቢኖር ኖሮ ከተማዋ ኢቭን ሆቴሎችና ነጋዴዎች የሚያድጉበት ሁኔታ ነው ያለ። ምክንያቱም አንድ የወረዳ ውድድር ተዘጋጀ ማለት 10 ወረዳዎች ቢሞቱ 10 ወረዳዎች ቢያንስ 100 ሺህ ብርና 80 ሺህ ብር ይዞ ይመጣል። ይሄ በጀት ሙሉ በሙሉ ከተማዋ ላይ ነው ፈሰስ ሆኖ የሚሄደው። ግን እኛ እንደ ወረዳ ትልቅ ወረዳ ይዘን ውድድር ያዘጋጀ ነው ከ10 ዓመት በፊት ነው። እስቡ እንግዲህ ከ10 ዓመት በፊት ማለት ነው። ይሄን በመሆኑ ተጫዋቾች ማለት ነው በቃ ከጤናም አኳያ ተጫዋቾች ከሜዳ እየራቁብን ነው ያሉት። በቃ የጤና ቡድን ከዚህ በፊት የጤና ቡድን አሉ፣ ቅዳሜና እሁድ የጤና ቡድን አለ። ምናልባት እድሉ ገጥሟችሁ ብታዩት ሁሌም ይህ ሜዳ ሙሉ ነው፣ በተመልካችም በተጫዋችም ሙሉ ነው። ነገር ግን ይህ የጤና ቡድን አሁን በቁጥር ከ80 እስከ 100 አባላት ይዞ የሚንቀሳቀስ ቡድን አሁን ላይ ፈርሷል። የሜዳ ችግር ነው ይህም የሆነበት ምክንያት። ትልልቆች ናቸው፣ ለጤና ነው የሚሰሩት። ከጤና ለጤና ሊሰሩ መጥተው ጤናቸውን እያጡ ነው። ሰው ማቋረጥ ነው ያለባቸው ሁኔታ። ስለዚህ በሜዳ ችግር ስፖርተኞቻችን ሁሉ እያጣን ነው ያለው። ይሄ ነው ያለው። አሁንም ቅድም እንደነገርኩ የጤና ቡድኖች አሉ፣ የክለብ ተጫዋቾች አሉ። ለአማራ ሊግ ትሬኒንግ ይሰራበታልኝ። ህፃናት ፕሮጀክት አሉ፣ በጣም ብዙ ፕሮጀክት አሉ። ይሄ ሁሉ ሜዳ የሚያስተናግደው አንድ ይሄ ሜዳ ብቻ ነው። በአንድ ሜዳ ነው ይሄ ሁሉ ውድድሮች ሚኒስተ እሁድ በሚገርም ሁኔታ ከ12 ሰዓት ጠዋት እስከ 3 ሰዓት የጤና ቡድን አለ። ይሄው ቡድን ጨርሶ እስኪወጣ ሌሎቹ ተረኛ ወረፋ ይዘው ማለት ነው ማሊያ ለብሰው ቁጭ ብለው ነው የሚጠብቁ። በወረፋ ነው የምንነካሄድ ከዚቹ ሜዳ እንኳ ማለት ነው። አይደለም ውድድር ኑሮ በትሬኒንግ ጊዜ እንኳ ሜዳ ሞልቶ ነው የምናየው። ምናልባት ከሜዳው ጋር ተያይዞ አቧራ በመሆኑ ተመልካቹም እየቀዘቀዘ ነው የመጣው። ተመልካቾቻችን እየቀዘቀዙ ነው የመጣ። እዚህ በፊት ምናልባት ሽምብራ ትምህርት ቤት ፈቃደኛ ሆኖ ሽምብራ ትምህርት ቤት ከዚህ ትንሽ የተሻለ በመሆኑ ከዛ ትሬኒንግ እንሰራ ነበረ። ከዛ የሚሰራበት አጋጣሚ ነበረ። ከዛ ተመልካቾች ነበሩ። ለከተማው ቅርብ ስለሆነ ከዚህ እንሰራለን አሁን ተመልካችም እንዲመጣ በሚል ለማነሳሳት። ግን አቧራም ከመሆኑ አንፃር ተመልካች ሁሉ እየቀረ ያለበት ሁኔታ ነው ያለው። ይሄ አንቺ ማለት ነው ከዚህ እየተጫወትን ክላሶች ቅርብ ናቸው፣ በድምጽም የሚረበሹበት ሁኔታ ነው ያለው። ግን ያለውን ችግር ሙሉ በሙሉ ከከተማዋ ላይ ስፖርተኛ እንዳይጠፋ እንግዛችሁ ከሚል አንፃር ያለውን ችግር ተጋግዞ ከመሄድ አንፃር ነው እንጂ በመማር ማስተማሩ ሂደት ላይም ትልቅ ተጽዕኖ እንዳለው ይሰማኛል። ከኛ በፊት ያሉ ተጫዋቾችም ያነሱት የነበረ ጥያቄ ነው። ሁሌም እንዳልኩ ኢቭን የኛ ቴክኒክና ሙያ ከመሰራቱ በፊት ስቴዲየም ይሰራል ተብሎ ቃል ተገብቶ ነበር። ቴክኒክና ሙያ የተሰራ አሁን ብዙ አመት ነው፣ ግን የስቴዲየሙ ጉዳይ ጠፍቷል። እና እንደኔ አሁንም የህዝብ መድረክ ተፈጥሮ ንቅናቄ ተፈጥሮ ብዙ ሰዎች አሉ።
ተቆርቋሪ ሰዎች አሉ። እነሱም በጋራ ተሰብስበን በበላይነት አካል የሚመረው አካል አለ። እነሱ ጋር ተገናኝቶ እንቅስቃሴ ላይ ናቸው አሁንም ቢሆን ማለት ነው። አሁን ትንሽ እንቅስቃሴ ላይ ነው ያሉት። ጀምረው እንደይተውት ከስር ለስሩ ማለት ነው ድጋፍ ያስፈልጋቸዋል። በቃ እየተከታተለ የሚያስኬድ ኮሚቴዎች ሲመረጡ ጠንካራ ኮሚቴዎች መሆን መቻል አለባቸው። ተጀምሮ ሁሌ የሚቀርበት ሁኔታ ስላለ ማለት ነው። እና አሁንም ሂደት ላይ ነው ያሉት። ምናልባት የሚያልቅበትን መንገድ እየተከታተሉ መጨረስ ይኖርባቸዋል የሚል ሐሳብ ነው። ብዙ ጊዜ እነዚህ ሜዳ በመምጣት የተለያዩ ስፖርታዊ እንቅስቃሴዎችን በማድረግ አሳልፋሉ። አሁን በትምህርት ቤታችን በሚደረግ አንድ እንደ ስፖርት ሳይንስ የምንወስደው ለጊዜ ኖሮ አሁን ያንን ነገር ለመውሰድ በምንወጣበት ሰዓት ብዙ የተለያዩ እንቅፋቶች አጋጥመዋል ማለት ነው። በሜዳ ጡት ብዙ ወጣቶች እዚህ አካባቢ መጥተው የከተማ ጓደኞቻችን መጥተው እዚህ አካባቢ ትምህርት በሚያስተጓጉል መልኩ ስፖርት እንቅስቃሴ ያደርጋሉ ማለትም ያን እነሱ በሚያደርጉ ጊዜ እኛ አንደኛ ስፖርት ሜዳ እንሻሙናል። በዛ ላይ ሴት እህቶቻችንም ብዙ ጊዜ ራሳቸውን ልብሳቸውን ቀይረው እንቅስቃሴ ለማድረግ የሚመጣውን ከሰዎች ማለትም እንቅፋት ሊያጋጥማቸው ይችላል ማለትም እንዲሳቅባቸው እንዲልባቸው ያ ነገር ደግሞ ሳይኮሎጂካሊ የሆነ የሚያሳድርባቸው ኔጌቲቭ ኢምፓክት ስላለ በዛን ጊዜ የሚያደርጉበት ችግር ይሄ ይኖራል አምናለሁ። በዛ ላይ ትምህርት ቤቱ ለምን እንደዚህ እንደሚሆን ጠይቀንም በከተማይቱ የስፖርት ማዘውተሪያ ቦታ እጦት ስላለ እንዲሉ በዛ ላይ ከስፖርት ከሚሰው ወጠን ከመስራት ሌላ ድምጽ ብዙ ጫጫታ ምን ባለ ጊዜ እስከ ክፍል በመግባት ጸጥታ ችግር አለ። በዛ ላይ ወጣኛ ከዚህ ቀጥሎ ማለት የምፈልገው አካባቢ ብዙ ጊዜ ሜዳው በጣም አቧራ ነው። እናም በዛ ምክንያት ብዙ ጊዜ ለስፖርታዊ እንቅስቃሴ መጣ ለበሽታም ተጋልጸን የምንሄድበት ሁኔታ አለ። እነን የሚመለከቱ አካላቱ የተሻለ ሜዳ ይሄ ቢያንስ ለትምህርት ቤቱ እንኳን ማገልገል ይኖርበት ቢያንስ ለወጣቱ ሌላ ስፖርት ማዘውተሪያ ከፍቶ የመማር ማስተማር ሂደትም ከተለያዩ ከጸጥታም ሆነ ከሜዳ ጦት እገዛ ቢያደርጉልን ስለ ጠይቃለሁ። በዛ ላይ ነገር የለም። እነን የሚመለከቱ አካላት ነው ስፖርት ማዘውተሪያ የሚሰራበትን ነገር ቢያመቻችልን ጥሩ ነው። ያ ነገር ከሌለ ወጣቱ የት እንደሚውል እኔ መቼም ለእናንተ ብናገር ቢያንስ ይህ ስፖርት ማዘውተሪያ በበዛ ቁጥር ወጣቱ እዚህ የመጡ አካላዊ እንቅስቃሴ በማድረግ ጊዜ ጤናው የተጠበቀ ይሆናል። ይህም ተማሪ ነኝ። በስፖርት ያልታደሰ አእምሮ አይደለም። ስለዚህ ይህንን የሚመለከቱ አካሎች ሊሆን ነገር ቢያደርግልኝ እስኪ እጠይቃለሁ። ስሜ መምህራን ላይ ነው ሰና ይባላለሁ። የመራዊ መሰናዶ ሁለተኛ ደረጃ ትምህርት ቤት የስፖርት ሳይንስ መምህር ነኝ። አሁን ያለንበት ቦታ ከተማው ማለት ይችላል የከተማው የስፖርት ማዘውተሪያ ስፍራ ነው። የስፖርት ማዘውተሪያ ስፍራ እንደሚታየው በአብዛኛው በአቧራ የተያዘና ከዛም ባሻገር ቦታው ጠባብ የሆነ ለመጫወት የማይመች እኔ ቅርጫት ኳስ አሰልጣኝ ነኝ። ቅርጫት ኳስ ለማሰልጠን እዚህ ባለው ቦታ ላይ የምንሰራበት ሁኔታዎች በጣም እየተቸገርን ያለበት ሁኔታ አለ። ስለዚህ ሜዳችን ሆነ አጠቃላይ ያለውን ይዘት ስንመለከተው እጅግ በጣም አስቸጋሪ የሆነ ስፖርታዊ እንቅስቃሴዎችን ለማድረግ የተቸገርንበት አግባብ ያለበት ትምህርት ቤት መሆኑን ለመግለጽ ወዳለሁ። ለመራዊ በተመልካችም ሆነ በተጫዋች ሰፊ ተጫዋች ያለበት ብዙ ተመልካች ያለበት ከተማ ነው። ሆኖም ግን ወጣቱ እንደ ዋነኛ ችግር የሚታየው የሜዳ እጥረት ነው። ካሁን በፊት አንድ ሁለት ሜዳዎች ነበሩ። እነዛ ሁለት ሜዳዎች አንደኛው በምሪት የተያዘ ሆኗል እዛ ወደ ግብርና አካባቢ። ሁለተኛው እቺናት እቺ ሜዳም የመሰናዶ የተማሪዎችን ሜዳ ናት። ተማሪዎች ብቻ ሳይሆን የሚጠቀምበት የአካባቢው ህብረተሰብና የመራዊ ከተማ ወጣቶች ናቸው። ስለዚህ ከፍተኛ የሜዳ ችግር አለብን። የሜዳ እጥረት አለ። ሜዳዋ ስናያት ዝቅተኛው 64% 64/75 እንኳን የምትታጠቃል ሜዳ ነች። በጣም አነስተኛ የሆነች ሜዳ ነው። ሆኖም ግን ይሄን አቧራ ችሎ ወጣቱ እንደገና ያለችው የሜዳ ጥበትን አሜን ብሎ ተቀብሎ እየሰራ የሚገኝበት ቦታ ቢኖር የኛ ትምህርት ቤት። እንደኛ ትምህርት ቤትም ሌሎች ወጣቶች አማራጭ ስለሌላቸው የትም ቦታ ሄደው ለመንቀሳቀስ ስለማይችሉ የኛ ትምህርት ቤትም ይሄንን ችግር በቃ ተቋቁሞ ያው ለወጣቶች ፈቅዶ እያሰራ ያለ መሆኑን ለመግለጽ ወዳለሁ።
ሌላው ምንድነው እኛ እንደ ችግር ምን ወስደው በተለይ በስፖርት ሳይንስ ክፍለ ጊዜ ሜዳ የተግባር ስራዎችን ለማሰራት በመጣበት ጊዜ ከፍተኛ ችግር ይፈጠራል። ሴቶች ልብስ ለመቀየር ሴቶች እንደገና የተለያዩ ስፖርታዊ እንቅስቃሴዎችን ለማድረግ አልፋጁን ምንም እየሰደባቸው የተሸገሩበት አግባብ ያለ ሁኔታ አለ። እና እነዚህ አይነት ችግሮች አሉ። እነዚህ ሊቀርፍ የሚችል ሁኔታዎች ቢመቻችሉ ለወደፊቱ እጅግ በጣም ደስ ይላል። ስፍራ አለ ማለት አይቻልም። በሁሉም የስፖርት አይነቶች የጌም አይነቶች አለ ማለት አይቻልም። ምክንያቱም ራሱን ሳይዙን መጠኑ የተጠበቀ መንቀሳቀሻ ቦታ ነው። አንድ የእግር ኳስ ሜዳ ዝቅተኛዋን መጠን ያላት እንኳን ብንወስድ ያችን ማዘጋጀት የማንችልበት ሁኔታዎች አሉ። ስቴዲየም ተብሏል። ስቴዲየሙ በየጊዜው ያው ሳር የተሸጠበት ያለበት ሁኔታ እንጂ ወደ ተግባር ወጣቱ የሚንቀሳቀስበት የሚሰራበት አግባብ እስካሁን አልታየም። በርግጥ የውስጣዊ ችግሮች ይኖራሉ። ግን ይሄንን ስቴዲየም ገፍተን የምናሰራበት ነገር ቢመቻችልን ለወደፊቱ እጅግ በጣም ደስ ይለናል። ስብሰባ ላይ በተደጋጋሚ እናነሳል። እንደገና ወጣቶች እግር ኳስ የሚጫወቱት ከኛ ትምህርት ቤት ሲከለከሉ የትን ድብለው የሚሄዱበትን ክስ ለማመልከት የሚሄዱበት ሁኔታ አለ። እኛም ማስተዋቂያ ወጥን ያገኙበት ሁኔታ አለ። ያን ሁሉ ነገር በአጠቃላይ መፍትሄ ለማግኘት ወጣቱም እየተንቀሳቀሰ እየሰራ እቺንም አሁን ሜዳውን ማለት ነው ባንዱ በር ስንዘጋበት በሌላው በር ቀዶ የመግባት ሁኔታ አለ። እና በወጣቱም አንፈርድም። እኛም ወጣቱ ከዚህ የስፖርት ሜዳ ቢገለል ነገ በስተያ ለሀገሪቱ ጥሩ ብቁ ዜጋ እንዳይሆን የሚያስችልበት የሚመሆንበት ሁኔታ አለ። ስለዚህ ከአልኮል ከተለያዩ ሱሶች እነዚህን ነጻ ለማድረግ እና በስፖርታዊ እንቅስቃሴ ወጣቱ እንዲዳብር ብለን ነው እኛም ይሄን ቦታ እንደዚህ ከትምህርት ቤቱ ጋር ተነጋግረን በተወሰነ ደረጃ ያው ተቸግረን እኛ ተቸግረን እነሱም እየተቸገሩ ያሉበት ሁኔታ ማለት ነው። ያለው ችግር የአካል የአእምሮ እና የማህበራዊ ግንኙነቶችን ችግሮች አሉ። በአካል ስናይ በተለያዩ ከተማችን ላይ ባሉ አልኮሎች በተለያዩ ጫት እንደዚህ በመሳሰሉት አደንዛዥ እጾች ይያዛል። ፊዚካሊም ዊክ የሆነ የሚሄድበት አጋጣሚዎች አሉ። ሶሻል ኢንተራክሽኑን ስንመለከት ከህብረተሰቡ ጋር ከወጣቱ ጋር ወጣቱ ከወጣቱ ጋር የሚገናኝበት ሁኔታ ደካማ የሆነ የሚሄድበት ሁኔታ ስላለ እነዚህን ለማስተካከል ሲባል ነው የስፖርት ማዘውተሪያ ስፍራ ይኑረን እያልን እየጠየቅን ያለ። ከዚህ ሜዳው ሌላ ቦታ መስመር ዳር አለ። ለምሳሌ ኮብልስቶኖች አሉ። በነዛ ኮብልስቶን አካባቢ ወጣቱ በተለይ እነዚህ ትናንሽ ልጆች እዛ ነው የሚጫወቱት፣ እዚህ ቦታ ስለሚያዝባቸው ማለት ነው። ከዛ ውጭ ምንም አማራጭ የለውም። ተገቶ ነው ያለው ወጣት ስፖርት እንዳይንቀሳቀስ። እኛም በአቅማችን ፕሮጀክቶችን ቀርጻለን። ፕሮጀክቶችንም ተግባራዊ ወደ ተግባር የሚለወጥበት መንገድ ምንም የተመቻቸበት አግባብ የለም። ያለን ስቴዲየም ወደ ስራ የሚያሰራው አካል ወደ ስራ ገብቶ ስቴዲየማችን ይሰራ። በየአመቱ ሳር ከማብቀልና ከመሸጥ ውጭ ነፃ ሆኖ በየጊዜው ንጹህ ሜዳ የምናገኝበት ሁኔታ ይመቻችልን። እኛ ስቴዲየማችን ቢሰራ በተለያዩ ጌሞች ሁሉም ገብቶ የመስራት እድሉ ይመቻችልን። የመጀመሪያችን ነው የምንሰራው። እዚህ እንደጀመርነ ቀጥታ መጣነው። እዚህ ስለሆነ ከዚህ ይሰራል። ብዙም ባይሆንም ሜዳው ለጌም ይመቻል። ባለመኖሩ ሁለተኛ ሜዳችን ሜዳ በጣም ጠባብ ነው። ባለመኖሩ ወጣቶች ባልሆነ ሱስና ባልሆነ ነገር ይጠቀማሉ። ሁለተኛ ኮብልስቶ ላይ በመጫወት ይጎዳሉ ራሳቸው። አንደኛ ደግሞ ምንም ቢጫወቱ የትጥቅ ሙሉ ነገር የለም ማለት ነው። እኔ ቢስተካከል ደስ ይለኛል ማለት በስሜታቸው በመኮረት ያለ ነው እንጂ ምንም ስሜታቸው ወረከ ተጮት የሚደሽ ሜዳው በጣም ጠባብ ነው። ሜዳው መሰራት አለበት። ሜዳው ቢሰራ ሜዳው ተስተካክሎ ቢሰራና ወጣቶች አልባሌ ቦታ ከሚሄዱ ሜዳ ላይ ሲጫወቱ ቢሉ ደስ ይለኛል። እሺ ወገኔ እሽተናበራለ እዚህ የሚጫወቱ ሴቶች አሰልጣኝ ያው መረብ ከዚህ በፊት ሜዳዎች ነበሩ። አሁን ግን በተለያዩ ፋሲሊቲያዝ እንደገና ደግሞ ለውድድርና ለስልጠና ተሎ ስላላደረሷቸው የታቀዱላቸው ሜዳዎች በውሰት ይህን ትምህርት ቤት በመዋስ ከዚህ ስልጠና እየወሰድን እንገኛለን። አድርሱልን እያልን ብንልም ያው ማድረስ አልቻሉ። ባለው የተለያዩ ቢሮ ስራዎች እንቅፋት ወይም ደግሞ በበጀት እንቅፋት በሚባለው ማለት ነው። ስለዚህ በውሰት እዚህ ስልጠና እየወሰድን እንገኛለን ማለት ነው። ሜዳው ላይ ያለውን ጥረት ስፖርቱ እየቀነሰ ነው፣ እየጠፋ ነው። ከዚህ በፊት የነበረን ስፖርተኛ ይብቻል ነው የሚባለው።
ሜዳው ሴፍቲ ባለመኖሩ ንጹህ ባለመኖሩና ሜዳው ደግሞ የተሟላ ባይሆንም የተለያዩ የዞኑ ውድድሮች እንኳን ማድረግ አልቻልንም። ሀገር አቆራርጦ ነው የአማራ ሊግም የተለያዩ ተጫዋቾች የወረዳም የዞን ተጫዋቾች የሚሄዱ ማለት ነው ወደ ላይ ሜዳ ባለመኖሩ ጣት ማለት ነው። ስለዚህ ሜዳው ቢስተካከል ብዙ ሀገር አቀፍ ጨዋታዎችን ማዘጋጀት እንችላለን። አንደኛ ስፖርተኛ ይቀንሳል፣ ሁለተኛ ለስፖርቱ ያላቸው ፍቅር ያነሰ ይሆናል ሜዳ የለም በሚል ማለት ነው። ሶስተኛ ወጣቶች አልባሌ ቦታ ነው የሚሆኑ። በጣም ብዙ ሊገለጹ የሚችሉ ነገሮች አሉ። ህብረተሰቡም ራሱ የጤና የሚባል ሌሊት ሌሊት በስፖርትም በጤና ጉዟችንም መስራት እንችላለን። ጤና ብቻ በጤና ብቻ ህብረተሰቡ ወጥቶ መስራት የሚችልባቸው ሜዳዎች ባለመኖሩ በጤናው ይጎዳል፣ እጥረት ያጋጥመዋል። ስፖርት አንዱ የጤና መከላከያ መንገድ ስለሆነ ማለት ነው። ደስ ሲሉ ያው የሚሰጣቸውን ትሬኒንግ ሀገራቸውን ወክለው ለመሄድ ሀገራቸውን ለማስጠራት ያው የተለያዩ ቦታዎች ሄደው እንዲጫወቱ ከዚ ሊያስገድድ ናቸው ይሰራሉ። በውሰት ይህ ትምህርት ቤት ፈቅዶ ማለት ነው። እስካሁን ስልጠናም የሰጠሁበት በሆነ ሰዓትም የዳኘሁበት ባለው ሰዓትም የተጫወትኩበት ባለው ሰዓትም እያሰለጠኑ ባለበት ሰዓት እዚህ ሜዳ ውጭ ሌላ ቦታ ሄዶ ተጫውተው ይቻላል። ሜዳ ስለሌለ ነው። ሜዳዎች ቤት ተመርተዋል። ቤት በመመራታቸው ምክንያት ሌላ ሜዳ እስኪፈቀድልን ድረስ እዚህ ላይ ነው ትምህርት ቤቱን እያጨናነቀን ተማሪዎች ሁሉ እየሰራ ነው። ከ15 ዓመት በፊት ብዙ የዞንና የክልል ጨዋታዎችን አድርገን ነበር። ነገር ግን በሜዳው ችግር ምክንያት ዛሬ ሜዳ የለውም ተብሎ ሜጫ ሜዳ የለውም በሚል ብዙ ውድድሮች ወደ ኋላ የሆኑ ይሉብናል። በስፖርት ፈርቀዳጅ ነው የነበር ሜጫ በስፖርቱ ማለት ነው። ስለዚህ ከ15 ዓመት በፊት ሜዳ ኑሮን ያዘጋጀን ሀገራት ዛሬ ሜዳ የላቸውም እንባላለን። ተከልሎ የተቀመጠ ግን ብዙ ዓመቱ ያው ሳር ይበቅልበታል። በየአመቱ ይጠረባን ሳሩም ግልጋሎት ላይ እንደሚውል አናቅ። አትሌቲክስቶች አንዳንድ ጊዜ ሞክሩበት ሲባሉ እንኳን ሌላ ቢኮ ነው እያቆራረጡ እየሄዱ የሚሰሩት። ከሊስትሮ አንስቶ ብዙ ጥቅም ታገኛለ እኮ የዞን ጨዋታ እንኳ ብናካሄድ ምዕራብ ጎጃም ላይ ሊስትሮ ሆቴሎች ብዙ ነገር ጥቅም ያገኛሉ። ህብረተሰቡ ይጠቀማል፣ ልጆቻችን ይታዩበታል። የህብረተሰቡ ፍቅርና አንድነት፣ መልካም እንግዳ አቀባበልነት ይታይበታል። ፍቅር ያለው ስፋት፣ የስፖርቱ ያለው ፍቅር ይታይበታል። ብዙ ነገር አለው። ማህበራዊ ሶሻል ግንኙነት ሁሉ ላይ ይበረታቱበት ነበር። ሜዳ ባለመኖሩ ግን አጠናን ይህንን ነገር ሌላ ግር ይሄዳን እየተመታን እየተገረፍን ነው የሚመጡ ወንድሞቻችን አዘጋጅተን ስለማናውቅ ከአስር ዓመት በላይ ሆኖ ሜጫ ወረዳ ስፖርት ጽሕፈት ቤት ብዙ ጥረት ያደርጋል። ያው ከተማ አስተዳደሮችን ብዙ ጥረት ያደርጋሉ። ነገር ግን ይህንን ችግር ባለፈው በተለያዩ ከተማ አካባቢም ተነግሮ እስካሁን የተቀረፈ ነገር የለም። ተጀመረ ተባለ፣ ሜዳውም ድንጋይ ተደፍቶበት አንዴም ተጠርቦ ዝም ብሎ ተቀምጧል። ይህንን አፋጥነው ስራ ቢሰሩልንና ለሀገራችን ወይም ለሜጫ ወረዳ ስፖርቶችን ሰፋ አድርገን ብናሳይ ደስ ይላል። ስሜ ጥላዬ ተባላለሁኝ። የሰሜን ሜጫ ወረዳ ወጣትነት ይቻላል ነው። እሺ፣ አሁን በተጨባጭ በተለይ ምዕራዊ ከተማ ላይ ያለ ወጣት ከሚጠበቀው በላይ የስፖርት ፍቅርና ዝንባሌ ያለው ነው። በተጨማሪም የምዕራዊ ከተማ ወጣት ብቻ ሳይሆን በተለይ በዙሪያው ያሉ የአርሶ አደር ልጆች ወጣቶችም ቢሆን ልክ እንደ ምዕራዊ ከተማ ያልተናነሰ ወይም ደግሞ የስፖርት ዝንባሌና ሰፊ የሆነ የስፖርት ፍላጎት ፍቅር ያላቸው ናቸው። ስለዚህ ይሄ ደግሞ ከጊዜ ወደ ጊዜ ስናየው ወጣቱን በዚህ ቦታ ላይ በስፖርት ለማሳተፍና ለማንቀሳቀስ ብዙ የሚጠበቅ ነገር አለ። ዞሮ ዞሮ የሚጠበቀው ነገር ምንድን ነው? ማዘውተሪያ ቦታ መኖር አለበት። ግን እንደ ምዕራዊ ከተማ እንደምናየው ወይም እንደምታዘበው ማዘውተሪያ ቦታ ያለበት ሁኔታ አይደለም የምናየው እና አሁን ያለው እንቅስቃሴ ከአመት አመት እየጨመረ ወይም ደግሞ እየሰፋ ከመሄዱ ይልቅስ የስፖርቱ አጠቃላይ ያለው እንቅስቃሴ እየቀነሰና እየወረደ የሚሄድበት ሁኔታ ነው እየታየ ያለው። ምክንያቱም ማዘውተሪያ የተለያየ ማዘውተሪያ ቦታ ቢያንስ ከዚህ ከተማ ላይ ከ4-5 ቦታ ላይ የስፖርት ማዘውተሪያ ቦታ መኖር አለበት። ግን ሁሉም ሰው እንደምናውቀው አይደለም በየቦታው ሊኖር ይቅርና ራሱ የቻለ እንደ አንድ እንደ ወረዳ እንኳን የተሟላ ማዘውተሪያ ቦታ የለንም እና አጠቃላይ ያለው የስፖርት እንቅስቃሴ በሚጠበቀው መንገድ እየሰፋ ወይም ደግሞ ሁሉም ወጣት ተጠቃሚ እየሆነ ያለበት ሁኔታ እንዳልሆነ ምንታዘብ ነው። ያለ ማዘውተሪያ ቦታ የትኛውም ወጣት የስፖርት ፍላጎት ቢኖረው ወይም ደግሞ የስፖርት ፍቅር ቢኖረው ያለ ማዘውተሪያ ቦታ ወደ ስፖርት ቦታ ላይ መጥቶ እንቅስቃሴ እንደማያደርግ ብናውቅም ይህንን አጠቃላይ ያለ ችግር ለመፍታት በየአመቱ ማለት ነው ባሳለፍነው አመትም ከዛም በፊት እንዲሆን የከተማ አስተዳደሩና በተለይ እኛ የወጣት ስፖርት ጽሕፈት ቤት በጋራ በመሆን አንድ ስታዲዮም አለ። ያንን ስታዲዮም አዘጋጅቶ ከእርስ ጋር በጋራ በመግባባት ስራ ላይ ለመዋል ብዙ ጊዜ ጥረት ይደረጋል በየአመቱ ማለት ነው። ስለዚህ የሚደረገው ጥረት ግን ዘለቄታ መፍትሄ ተሰጥቶት ለማዘውተሪያ ቦታነት የበቃ ነገር የለም አሁንም ስናየው ማለት ነው። ምክንያቱም ሜዳችን ለማዘጋጀት የመንግስት አካል ብቻ ወይም ደግሞ
የመንግስት መሰረት ብቻ ሳይሆን በተለያየ አገር ከአገር ድርጅቶች ጋር በመቀናጀትና በመተባበር ወደ ስራ ገብቶ ያለውን ችግር ለመፍታት ይጠበቃል። ዙሮ ዙሮ በየጊዜው ሙከራዎች ካዳሉ በየጊዜው ኮሚቴ ቆቆማን በየጊዜው ውይይት ካዳል ግን አሁንም ስናየው የውይይት መቋጫ የለውም ማለት መፍትሄ የለውም ማለት ነው። ወደ ውጤትም መድረስ አልቻለም። በተለይ በዛ አመትም ደግሞ ምንድነው ከባለፈው ፎረም ከሶስት ወር በፊት የተለያዩ አቢ ኮሚቴና ኑሳን ኮሚቴ ተብሎ ተዋቅረው ወደ ስራ ተጀምሮ ነበረ። ግን ተጀምሮ ይያለም ግን አሁንም ቢሆን በሂደት ላይ ያለ ውጤት ላይ አልደረሰም። ዙሮ ዙሮ አሁን ያለው ተስፋ ምንድነው ይሰራን በሚል ነው ማለት በአጋጣሚ ጫራታም ወጣን ጫራታው የሚከፈትበት ሰዓት አሁን እየደረሰ ነው ያለው። ግን አሁንም ያለው በሂደት ላይ ነው። ለምሳሌ አጠቃላይ ወደ ስራ ተገብቶ የሚዳው ችግር ለመፍታት ዝግጅት ላይ ነው እንጂ ያለ በአሁን ሰዓትም አግሎት ለመስጠትም ያለቀ ነገር የለም እና በጅምር በሂደት ላይ ያለ የስቴዲየም ጉዳይ ለመጨረስ ስቴዲየሙ ራሱን የቻለ ከአሁን በፊትም በከተማው ማዘጋጃ ቤት ስም ያለ አንድ ታላቅ የስቴዲየም የተከለለ ቦታ አለ። የስቴዲየም ቦታ ደግሞ እንደሚታወቀው እኔም ወደ ስፔት ከመጣቴ በፊት ቢሆን ተከልሎ በተለይ ክረምት ላይ እየተሰራ ያለው ምንድነው እንስሳት የማይገቡበትም ሳር ነው የሚለማበት። ሳሩ እየለማ እኔ ከመጣቴ በፊት ወይም ከመጣሁ በኋላ ሳሩ እየተሸጠ ያው የኛ ጽፈት ስለሚመራው በጊዜው የነበረው እኛ ነበር የምንመራው ያ የሚሸጠውን ሀብት ወደኛ ገቢ የሆነ ወደ ስፖርት ቤት ገቢ እየተደረገ ያን ሀብት በተለያየ ኳስም ይሁን አልባሳት እየተገዛ ለወጣቱ አገልግሎት በተሟላ መንገድ መስጠት ባንችልም ቢያንስ የተወሰነ ጅምር ነገር እንኳን ማንቀሳቀሻ እያደረግን ስንጠቀምበት ቆይተናል። ከዛሬ ሁለት ዓመት ማለት ከዓመት በፊት ግን የከተማ አስተዳደሩ ባለቤት ስለሆነ ስታዲየሙን ለነሱ ሰጠ እንዲሰሩት በማለት ማለት እንሰራዋለን ብለው ስላሰቡ ስታዲየሙ በ2008 ዓ.ም ለከተማ ስታዲየሙ መልሰናል። ስለዚህ ከተማ አስተዳደሩ ስታዲየሙን በባለቤት ቢረከቡ አሁንም ቢሆን በተለይ አሁን ባሳለፍነው ክረምት ሳር እየለማ ሳሩን በመሸጥ ለስታዲየሙ እንዲያግዝ የተሸጠው ገንዘብና በአጋጣሚ ዙሪያው ላይም ዛፎች ስለነበሩ ለዛፎች ተሽጠው ገንዘቡ በባንክ ላይ ነው ተቀምጦ ያለ ማለት ቀጣይ ለሚሰራው ስራ ብሩ እንዲያግዝ ተደርጎ ማለት ነው። ስለዚህ አጠቃላይ ያለው ነው ተስተር ምግብ ይሄ ነው ማለት ሜጫ ላይ ያለ ውድድር ይሄ ነው አይባልም ይሄ ነው ማለት አጠቃላይ እንደዞን የሜጫ ላይ ያለ ስፖርት እኔም እስከማውቀው ድረስ በግንባር ቀደምነት አይደለም በኳስ በተለያየ ስፖርት አይነቶች ወረዳችን ከየትኛውም ካሉ ከዞን ወረዳዎች ግንባር ቀደም ማለት ግንባር ቀደም ሆኖ ለሌሎች ማርያም ሆነ ወረዳ ነው ማለት ወጣቱ በጣም ቅድም ሳነሳው እንደነበረ የስፖርት ፍላጎት አለ የስፖርት ፍቅር አለ አይደለም ወጣቱ ህዝቡ ማለት ነው። ስለዚህ ውድድሮች የሚካሄዱ ነበር የዞንም ይወራ በተለይ የዞን የዛሬ ማለት 2008 ዓመተ ምህረት ላይ የዘመናዊ ሻምፒዮና አካደናል። ግን ዘመናዊ ሻምፒዮና ስናካሄድ እግር ኳስ አልተካሄደም። ለምንድን ነው እግር ኳስ ያልተካሄደው? እንደሚታወቀው ሜዳ የለን በቂ ሜዳ ባለመኖሩ ሌላ ቦታ ላይ እንዲካሄድ የተደረገ ሌሎች ውድድሮች ሲካሄዱ በተለይ የቤት ውስጥ ጨዋታዎችና ሜዳ ማይጠይቁ ውድድሮች ሜጫ ተካሂደዋል። የእግር ኳስ ሜዳ ግን ሌላ ቦታ ላይ እዚህ ቦታ ላይ ስለሌለን ሌላ ወረዳ ላይ ተካሄደ። ስለዚህ እኔ በማውቀው ወይም በደረስኩበት ዞናዊ የሆነ ውድድር የእግር ኳስ ጨዋታ ከኛ ሜዳ ላይ ተካሂዶ አያውቅም። ይሄም ምክንያቱ ምንድነው ሜዳ ስለሌለን ማለት ነው። ለምሳሌ አሁን ምን ተታዘቡ ነገር ምንድነው ሌላ ምንም አማራጭ ነገር ስለሌለ በተለይ የትምህርት ቤቱን ሜዳ በመጋፋት ወጣቱም የትም ቦታ ላይ መድረስ ስለማይቻል ከዚህ ካለችው አነስተኛ ፎሎች የመሰናዶ ትምህርት ቤት ሜዳ ላይ እየተጠቀመን ያለው ይሄን ደግሞ ሜዳውን ደግሞ ስንታዘቡ ደግሞ ወይም ስናየው በአካል እያየነ ስለሆነ ሜዳ ሳይሆን ያለው አቧራ ነው። ከአቧራ ጋር ነው ለምሳሌ ያለው ወጣት ለበሽታም እየተዳረገ አጠቃላይ ኳሱም ራሱ መታየት አይቻልም ሲጫወቱ ማለት ነው። ስለዚህ የእግር ኳስ ሜዳ ማለት እግር ኳስ ጨዋታ በዞን ደረጃ ሜጫ ላይ ተካሂዶ አያውቅም እስከ ድረስ ድረስ ማለት ነው። ከዛ ውጭ ግን የውስጥ ለውስጥ ጨዋታ የሚካሄደው ያው ከሚታየው ሜዳና በአጋጣሚ ደግሞ የአማራጭ ጨዋታ ከመራዊ አንደኛ ደረጃ ትምህርት ወይም ሽንጋ ትምህርት ቤት ቦታ ላይ በጋራ በመግባባት ከዛ ቦታ ላይ ውድድር እንዲካሄድ ይደረጋል። ከዛ ውጭ በሜዳ ምክንያት ውድድር ተካሂዶ አያውቅም ማለት ነው። የወጣት ነው ፍላጎት ለማርካት እንደኛ ጽፈት እየታሰበ ያለው አንደኛ ለምሳሌ አሁን ከተቋቋመው ኮሚቴ የኛ ጽፈት ቤት ባለቤት ነው። በባለቤት አካል ከተማስተዳደሩ ኮሚቴ ባቢ ኮሚቴና በምሳን ኮሚቴ ተዋቅሮ ስራ ተጀምሯል። ይሄን ብቻ ሳይሆን በተለይ ደቡብ ሜጫ ላይና የሰሜን ሜጫ አርሶ አደሮችንም ቢሆን የሚመለከታቸውን አመራሮች ጋር ለምሳሌ ወደዛ አካባቢ አመጣን የጋራ የመግባባት ስራ ስታዲየሙን ለመስራትና ቢያንስ ማገንገባቸው ነገሮች እንዲያግዙ የመግባባት ስራ ሰርተናል። ገንዘብ መታይ ድረስ ለማሰባሰብ ማለት ነው። ስለዚህ የነ ነገር እንቀጥላለን ማለት ነው። ከዚህ ውጪ ደግሞ
በተለይ የመራይ ከተማ ዛካቢ ያለውን ህዝብ ማብረን የጋራ በመመካከርና በመወያየት ህዝቡም እንዲያግዝ በሚችለው መንገድ ማለት ነው። ከህዝቡም አልፎ ደግሞ በተለይ ወጣቱም የሚችለውን ነገር አብሮ አግዞ ተማሪዎችን ቢሆኑ ለምሳሌ አሁን መሰናዶ ትምህርት ቤት ወደ 11 ሺህ ብር አካባቢ አውጥቷን ይሄን ነገር በመረዳት ተማሪ ማለት ነው። ስለዚህ ሌሎች ገጠር ላይ ያሉት ትምህርት ቤቶችም በዚህ መንገድ የሚያግዙት ነገር አግዘው ከዛ በተጨማሪ ደግሞ በተለይ የመራይ አካባቢ ተወላጅ የሆኑ በተለያየ ቦታ ላይ ያሉትንም ባለሀብቶች በኮሚቴው አማካኝነት በማነጋገር በተለይ በዚህ አመት ቢያንስ 100% እንኳን ስሩ ማሳካት ባይቻል ከ50% በላይ ስቴዲየሙን የማሰራት ስራና የወጣቱ ፍላጎት ለማርካት እንደ ተፈታች የታሰበ ነገርም አለ እየሰራንም ያለ ነገር አለ። ስሜ ሻምበል ካሴ ባላለሁ። በወረዳችን የድሮ ሜጫ ይባል የነበረው አሁን ደግሞ ሰሚናሪና ማራዊ ከተማ ተወልደን ስታዲየም ለማስተራ ለዚህ ስታዲየም የሚያስተራምሩ ወጣቶች ናቸው። የህዝቡን ወረዳዎች ወጣቶች ናቸው። ላጎት ወጣቶች የሶስቱን ወረዳ ወጣቶች ላጎት ስናይ ከፍተኛ የስፖርት ፍላጎት አለ። አቤት ከዛ በላይ ደግሞ ከአሁን በፊት መዝናኛ ቤቶች የሚሆን የስፖርት ማዘው ሰካ ኮሚቴው ከተቋቋመ ጊዜ ያው ተላላ ለማኖር ምክንያት ተረክበ የወጣቱ የህብረተሰቡም ጥያቄ ሆኖ የቆየ ነው። ይህንን ጥያቄ ለመመለስ እንግዲህ ከተማ አስተዳደሩና ወረዳዎቹ በወሰኑት መሰረት ያው ኮሚቴው እንደተዋቀረ ጊዜ ጀምሮ እቅዱን አቅዶ መንቀሳቀስ ጀምሯል። ይሄ ስታዲየም እንግዲህ ለመስራት ሲታሰብ አጠቃላይ ህብረተሰቡን በማስተባበር ተቋማትን፣ የግል ድርጅቶችን እና የአካባቢ ተወላጆችን ሁሉንም ማስተባበሩ ለመስራት የታሰበ ነው። ሜዳው ሁለገብ ሜዳ ነው። እንግዲህ ዘመናዊ በሆነ ሁለገብ ሜዳ የሚሰራ በመሆኑ ምክንያት ከፍተኛ የሆነ እንቅስቃሴ ይጠይቃል ወይም ጥረት ይጠይቃል። ይህንን አውቀን በስፋት አቅደን በስፋት እየተንቀሳቀስን ነው ያለ ነው። እንግዲህ በዚህ መሰረት እንደምታዩት እንግዲህ ስራው እዚህ ደረጃ ላይ ደርሷል። ከፍተኛ የሆነ እንቅስቃሴ እየተደረገበት ያለበት ሁኔታ ነው ያለ። ኮሚቴዎችም ተጠናክረው ወደ ህብረተሰቡ ለመግባት እና ህብረተሰቡን እያነሳሱ ይህን ዳር ለማድረስ ከፍተኛ የሆነ እንቅስቃሴ እያደረግነን ያለሳሰሉ ነገሮች አሉ። እነሱን ማቅረብ ጀምረናል። በጥቂት ቀን ውስጥ ያው እንጀምራለን ብለን ነው የምናስበው። እንግዲህ አጠቃላይ ይህንን ዳር ለማድረስ የእያንዳንዱ ህብረተሰቡ ኃላፊነት ስለሚኖርበት ይህንን ለማስረዳት እኛም እንቅስቃሴ እያደረግን ነው። ህብረተሰቡም፣ ወጣቱም፣ ትልቁም፣ የአካባቢ ተወላጆችም ለዚህ የነቃ ተሳትፎ እንዲያደርጉ ያው ጥሪያችን እንዳገኘነው አጋጣሚ ሁሉ ስለምናስተላልፍ በዚህም እንዳጋጣሚ ማስተላለፍ ዋናው ስቴዲየም ላይ ከተማ አስተዳደር ነገር ግን ያንን ወጣቱን የመጀመሪያው ወደዚህ ቦታ እንደመጣው የተለየ ሀገር ሽማግሌዎች ይዘዋቸው ወደ እኔ ከመጡ ጥያቄዎች ቁጥር አንድ አድርጋ ያመጡት ይህን ስታዲየም ብንገነባው በጋራ ተባብረን የሚል ጥያቄ ነበር ያመጡት። እኔም ያው በፊትም ሰው አውቆ ስለነበር እና የህብረተሰቡ ጥያቄ በዚህ ስታዲየም ላይ ወጣቱ ብቻ ሳይሆን ከህፃን እስከ አዛውንት ድረስ ያለው ከፍተኛ ፍላጎት መኖሩ ስለማ ያው ኮሚቴ በማቋቋም ለመስራት እንቅስቃሴ ነው የጀመርነው። ስለዚህ ዋናው መነሻው የህብረተሰቡ ፍላጎት እና የወጣቱ የመዝናኛ ጦት ማለት ነው። የህብረተሰቡ ተሳትፎ ነው በዋናነት የሚጠበቀው። ህብረተሰቡ ኮሚቴ ተቋቁሞ ኮሚቴው የገቢ ማሰባሰብ ስራዎችን እየሰራ ነው ያለው። እዚህ ጎን ለጎን እንደ መንግስትም እናደርጋቸውን ድጋፎች ከተማ አስተዳደሩ ከሚያገኛት ገቢ የተወሰነችውን ለዚህ በመዋል ህብረተሰቡና መንግስት ተባብሮ ገንብቶ ለአገልግሎት ያውለዋል ብለን ነው የምናስበው። እየሰራን ያለ ነው በዚህ መንገድ። እሺ፣ ምናልባት በአሁኑ ሰዓት ከተማ አስተዳደሩ የስፖርት ማዘውተሪያ
ፊርማን ነው ስፖርትን በእግር ኳስ እንደሆነ ይችላል በመረብ ኳስ በአጠቃላይ ስፖርት አይነቶች እንደዚህ ነው ስፖርት አሁን ባለንበት ሁኔታ አለን ብሎ መናገር አይቻለም አንድ ሁለት ትምህርት ቤቶች ላይ ሜዳዎች አሉ እንደዚህ አንዳንድ ጨዋታዎችን በተለይ መራዊ ከነማን ቡድን ለማስተናገድ እና የሱ ተጋጣሚ ሆነውን ቡድን እያስተናገድና ያለንበት ነው ሁኔታ ነው ያለው ነገር ግን ምቹ አይደለም ለተመልካችም ምቹ አይደለም ለተጫዋቾችም ምቹ አይደለም ለመደኘትም ምቹ አይደለም ለአጠቃላይ ለትሬኒንግም ቢሆን ምቹ አይደለም አሁን ባለንበት ሁኔታ ይሄም ነው ህብረተሰቡን ይሄን ስቴዲየም አስፈላጊ ነው የዘመን አጥያቂያችን ነው ይሄን ገነባው ይገባን ብሎ እንቅስቃሴ ውስጥ የገባን መሰረታዊ ችግር አለ ስለዚህኛም እየሰራን ያለ ነው ይሄን ችግር ለመቅረፍ ይሄ ስቴዲየም ዝሮ ስፖርት ያው የአካል ብቃት የሚያመጣ ነው የአካል ብቃት ሳይሆን አጠቃላይ ጤንነትን ለመጠበቅ የሚጠቅም ነው በዚህ ተቆጥቁቶ ያደጉ ወጣቶች ለሀገራቸው ያው አስተዋጽኦ የሚያደርጉ በተለያዩ ዘርፎች አስተዋጽኦ የሚያደርጉ ናቸው አምራች ዜጋ የሚሆኑ ናቸው ስለዚህ በመጀመሪያ ደረጃ ወጣቶችን በስፖርት ቆጥቁቶ ለማሳደግ ይሄ ሁለገብ ስቴዲየም ያስፈልገናል ማለት ነው። ነገራችን ላይ ይሄ ስቴዲየም ሁሉንም የስፖርት ዘርፎች አጠቃሉ የሚይዝ ነው ከዋና ጀምሮ አትሌቲክስ እና ሌሎችንም የእግር ኳስ የሃንድቦል መረብ ኳስ የመሳሰሉት ሁሉ አጠቃሉ የሚይዝ ነው። ይሄ ከመሆኑ ጋር ተያይዞ ሁለገብ የስፖርት መዝናኛ የውድድር ቦታ ሆኖ በማገልገል አካባቢያችን የስፖርት ጥማት ችግር የሚፈታ ነው ብለን እናስባለን። ስለዚህ ለመጀመሪያው ነው የአካልና የአእምሮ ጠንካራ የሆነ ወጣት ለመፍጠር ምቹ ሁኔታ ይፈጥራል። በሌላ መንገድ ያው እዚህ ከባህር ዳር ቅርብም ከመሆኑ ጋር ተያይዞ ምናልባት በጥራት ከተሰራና እንዳሰብ ነው ከሄደልን የገቢ ምንጭ ሆኖ የሚያገለግልበት እድል እንትን ይላል ማለት ነው። በሌላ በኩል ሀገራችን ወክለው የሚወዳደሩ ልጆችን ለማውጣት ምቹ ሁኔታ ይፈጥራል ማለት ነው። በዚያም በኩል ለሀገርም ጭምር የገቢ ምንጭ ሆኖ ያገለግላል የሥራ እድል መፍጠሪያም ሆኖ ያገለግላል። አጠቃላይ ዘርፈ ብዙ ተጠቀሜታዎች ይኖሩታል ብለን ነው የምናስበው። ለመራይ ከተማ አስተዳደር ከተማ ልማት ቤቶችና ኮንስትራክሽን ጽሕፈት ቤት ኃላፊ እዚህ በፊት መራይ ከተማ አስተዳደር ላይ የራሱ ነው የቻለ ፕላን የተመለከተ የስፖርት ማዘውተሪያ ማዕከል ከለኖሩ ጋር ተያይዞ ወጣቶች በክፍት ቦታዎችን እያፈላለጉ ይጠቀሙ የነበረበት ሂደት እና የህብረተሰቡም ይሁን የወጣቱ ጥያቄ ደግሞ ፕላኑን በተመለከተ ደረጃውን የጠበቀ ስታዲየም ሊሰራልን ይገባል የሚል ጥያቄ ስለነበራቸው ይህንን ጥያቄ መሰረት አድርገን አምናና በዚህ ዓመትም የከተማ አስተዳደሩ አቅሙ በሚፈቅደው መጠን መሰረት ራሱን የቻለ ኮሚቴዎች በማዋቀርና የተለያዩ የገንዘብ ማሰባሰቢያ ዘዴዎችን በመቀየስ ከከተማ አስተዳደሩ ውስን በጀት በመጠቀም አንዳንድ ስራዎችን ጀምረናል። ነገር ግን ህብረተሰቡን በሚፈልገው መንገድ አሁን ማንቀሳቀስን የገቢ ማሰባሰብ ዘዴያችን በማዳበር ወደፊት የተሻለ ስራ እንሰራለን ብለን እናስባለን። እንግዲህ ከዚህ በፊት እንዳልሁትኝ ራሱን የቻለ በፕላን ተመላክቶ እና ራሱን ችሎ የወጣው ቦታ ይሄ ነው። ከዚህ ወጣ ባለ መንገድ ካሳ ያልተከፈለባቸውና ከሶስተኛው ግን ያልጸዳ የስፖርት ማዘውተሪያ ማዕከል በሚል የተመላከተ ከተማው ላይ ቦታ አለ። እሱን የስፖርት ካሳ ከፍለን ከመስራት ይልቅ በፕላን የተመላከተውና ስታንዳርዱን የጠበቀ ቦታ ከሆነ ጋር ተያይዞ ይህንን ቅድሚያ መስጠት የተሻለ ይሆናል የሚል ሀሳብ ስላለን ወደ ስራ ገብተናል። ቀጣይ የከተማው እድገትም እየጨመረ ከመጣቱ ጋር ተያይዞ ያኛውም በተጨማሪነት አስፈላጊ እንደሚሆን ታሳቢ ተደርጎ እንደሚሰራ ነው ለመግለጽ ሞክረው። እሺ እንዳለው እንግዲህ በስፖርት ማዘውተሪያ ማዕከል ውስጥ ሊሟሉ ይገባቸዋል ተብሎ የታሰበው ማንኛውም የደረጃውን የጠበቀ ስታዲየም እንደሚሰራ ሁሉ የተለያዩ የጂምናዚየም፣ የመዋኛ እንደዚህ አይነት የተለያዩ መስፈርቶችን በሟላ መንገድ የሚሰራ ሆኖ አሁን በአቅማችን መጀመሪያ ላይ በዚህ አመት እንሰራለን ብለን ያሰብነው ለትሪቡኑ መነሻና የስፖርት የእግር ኳስ መጫወቻ ሊሆን የሚችል ሜዳዎችን ካዘጋጀን በኋላ ቀጣይ ሌሎች ሰፊ በጀት የሚጠይቁ ደረጃ በደረጃ
እያስተካከልን እንችላለን ብለን እናስባለን። የበጀት አቅም ደረጃ የተለያዩ ኮሚቴዎችን እናዋቅረናል። የተለያዩ በእውቀትም ይሁን በገንዘብ እንዲሁም በተለያየ በፕሮጀክት በመንደፍ ሊያግዙ ይችላሉ የሚሉትን ከአክዚው አካባቢ ተወላጅ የሆኑ የተሻለ አቅም ያላቸው ሞራልንም ጠርተን ለማዋየት በፕሮግራም ላይ ያለንበት ሁኔታ አለ። ከዚህ ተጨማሪ የሜጫ ወረዳም ይሁን ማለትም ሰሜንና ደቡብ ወረዳ እንዲሁም የከተማ አስተዳደሩ ህብረተሰቡን ራሱ የቻለ ኮሚቴ ተዋቅሯል። ይህን ኮሚቴ በተገቢ መንገድ እየገመገሙ ወደ ስራ ውስጥ ማስገባት የሚጠይቀን ነገር እንዳለ ይታየኛል። ከዚህ ውጭ አሁን ባለን አምና ወደ 800 ሺህ በዚህ አመት ደግሞ ወደ 700 ሺህ በ1.5 ሚሊዮን ብር አካባቢ የተለያዩ ቁሳቁሶችን በማሰባሰብ ስራውን የጀመርንበት ሁኔታ አለ። ይህንን እንደመነሻ ስራውን ከሰራን በኋላ ህብረተሰቡን ለስራውን እያሳየን የሰራነውን የስራ ውጤት እያሳየን ቀጣይ ብናወያዩ የተሻለ አዋጭ ሊሆን ይችላል ብለን ብዙ ተጠናክረን የሄድንበት የለም። እሱን ቀጣይ ልንሰራ እንችልበት እድል እንዳለን የምታስበኝ። ይሄ ሜዳ እንግዲህ ቦታውን ገንብቶ ለመጨረስ ዋናው ቅድም እንደተባለው የህዝቡ የገንዘብ የማሰባሰብ አቅም አንዱ ይወስነዋል። የበጀት አቅማችን እየሰፋና እያደገ የህብረተሰቡን አስተዋጽኦ እየበረከተ ከመጣ ከመንግስት በጀት በተጨማሪ በአጭር ጊዜ ውስጥ በሁለት አመት ሶስት አመት ባልሞላው ጊዜ ውስጥ ልንጨርስ እንችላለን ብዬ አስባለሁ። ይህ በሚጠናቀቅበት ሰዓት ሊያመጣው የሚችል ፋይዳ ለከተማ አስተዳደራችን ኢኮኖሚያዊ ትስስር ይፈጥራል። አንዱ አካባቢ ከሌላው አካባቢ ማህበራዊ ግንኙነታችንን ሊያጠናክር የሚችልበት እድል ሊኖር ይችላል እና በተቻለ መጠን ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ችግሮቻችን ፈቶ የበለጠ የከተማዋን እድገት ሊያፋጥን የሚችልበት ሂደት ይኖራል የሚል ሀሳብ ነው ያለኝ።